ኢትዮጵያ ያጸደቀቻቸውና በፈረመቻቸው የዓለም የሥራ ድርጅት ስምምነቶች ሰራተኞች በነጻ የመደራጀትና የህብረት ድርድር የማድረግ መብት እንዳላቸው በግልጽ ተቀምጧል። ሰራተኞች በማህበር ተደራጅተው ሲንቀሳቀሱ የጋራ መብቶቻቸውና ጥቅሞቻቸውን ለማስከበር ለሰብአዊ መብት መከበር ለኢንዱስትሪ ሰላም መስፈን ለጋራ ብልጽግና ጠቀሜታ የጎላ ነው። የሰራተኞች የመደራጀት መብት ጥቅምን በአግባቡ ካለመረዳት አንዳንድ አሰሪዎች የመደራጀት እንቅስቃሴ ላይ አሉታዊ ተጽዕኖ እንደሚያሳርፉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሌ ይናገራሉ። አንደኛ ሰራተኛው ቢደራጅ ስለ መብቱ ይጠይቀናል የሚል ስጋት አለ። ይሄ መብት ማለት እንደውም ንገርመው ነገር ለሰራተኛው በተጨማሪ የሚሰጠውን ጥቅማጥቅም አይደለም የሚሰጠው። ሰራተኛው ጉዳት እንዳይደርስበት በበሽታም እንዳይጠቃ የሚሰጡ የአደጋ መከላከያ መሳሪያዎች እና አልባሳት አሉ። እነዚህን ይጠይቁናል የሚል ስጋት ነው አንዱ ያለ። እነዚህና መሰል ችግሮችን ለመቅረፍ ኢሰማኮ ለሁለተኛ ጊዜ በአዲስ አበባና አካባቢ የሚገኙ ከ580 በላይ የግል የልማት ተቋማት ሰራተኞችን ለማደራጀት ዝግጅቱን ማጠናቀቁን ገልጿል። በሁሉም ክፍለ ከተሞች አደራጅ ግብራ ተዘጋጅቷል። ድርጅቶች ተለይተዋል። እነዚህን ድርጅቶች ሄዶ አደራጅ ግብራ ሄዶ ማነጋገር ነው። አጠቃላይ በአዋጁም በህገ መንግስቱም ሰራተኛ ያለው መብት ምን ይመስላል የሚል ለሰራተኛው ማብራሪያ ከሰጠ በኋላ እዛው አደራጅቶ ይመጣል ማለት ነው። በማደራጀት ሂደቱ ሰራተኞችና አሰሪዎች ለአደራጁ ግብረ ኃይል ተገቢውን ትብብር እንዲያደርጉም ጥሪ ቀርቧል። በአሰሪና ሰራተኛ አዋጅ ቁጥር 377/96 የሰራተኞችና የአሰሪዎች በማህበር የመደራጀት ሰብአዊና ዲሞክራሲያዊ መብት መሆኑ ተደንግጓል። ኢሰማኮ በሰራተኞች ማህበር የመደራጀት መብት ላይ አሉታዊ ተጽዕኖ የሚያሳርፉ ወይም የማይተባበሩ አካላትን ስለ መደራጀት መብት ግንዛቤ ከመስጠት ጀምሮ ጉዳዩ የህግ ከለላ እንዲያገኝ እየሰራ መሆኑን ፕሬዚዳንቱ ተናግረዋል።